ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣው ለመጀመሪያ ጊዜ ፌስቡክ እንዴት እንደምከፍቱ ነው ማሳያችሁ። ልክ እንደምታዩት የፌስቡክ አፕ ከሌላችሁ ፕሌይ ስቶር ላይ ማውረድ ትችላላችሁ። ካወረዳችሁ በኋላ ልክ እንደዚህ ከከፈተላችሁ ከዛ የመጀመሪያው ላይ ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን ስታስገቡ መለያ ኮድ ብታስገቡ የተሻለ ነው። መለያ ኮድ ማለት +251 ማለት ነው። ልክ እንደምታዩት 251 አስገብቼ ከዛ ፎርጌት ፓስወርድ እለዋለሁ። ልክ እንደምታዩት ፎርጌት ፓስወርድ ስል ያው ድጋሚ ኢንተር ዩር ፎን ነምበር ይለኛል። እዛም ጋር ድጋሚ ስልክ ቁጥሩ ራሱ ጽፎ ስለሚያመጣ እንደዚህ ሰርች የምትለዋን አንዴ ክሊክ አደርጋለሁ። እዚህ ጋርም እንደምታዩት እንግዲህ ስልክ ቁጥራችንን ነው የምናስገባው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ላይክ፣ ሼር እንዳይረሳ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ልክ እንደምታዩት እንግዲህ +251 ከቁጥሩ ከፊት መጠቀም እንዳትረሱ። ክሬት አካውንት ብሎኛል ያስለዋለሁ፣ ምክንያቱም አዲስ ነው ከዚህ በፊት ተከፍቶበት አያውቅም። ፈርስት ኔም ይለኛል፣ ከዛ ደግሞ ሰር ኔም ይለኛል። ሁለቱም ላይ እናስገባለን። ስማችንን የምንፈልገውን መጻፍ እንችላለን። እዚህ ጋር እኔ እንግዲህ ለእናንተ ለማሳየት ዝም ብዬ ነው የምነካካው። ስሙን ዝም ብዬ ካስገባውለት በኋላ ሁለቱም ጋር ተመሳሳይ ማስገባት ትችላላችሁ፣ ቢለያይም ችግር የለውም ማለት ነው። ከዛ ኔክስት የምትለው አንዴ ክሊክ፣ ከዛ ልክ እንደምታዩ ሞባይል ነምበር ይለኛል። ሞባይል ነምበሩን ያው እኔ ያስገባለታል። ያው እኔ ፔስት የማደርገው ኮፒ አድርግቼ ስለያዝኩት ነው 10 ከምጽፍ ብዬ። ልክ እናንተ ስልክ ቁጥራችሁን ቅድሚያ +251 መለያ ኮዷን እያስገባችሁ ከዛ ስልክ ቁጥራችሁን አስገብታችሁ መጠቀም ትችላላችሁ ማለት ነው። ፌስቡክ ለመክፈት ፈልጋችሁ ይሄም ሙሉ ቪዲዮን እያያችሁ አልከፍት ካላችሁ የቴሌግራም ሊንክ ዲስክሪፕሽን ላይ አለ። ከዛ እዛ ላይ ገብታችሁ ያልገባችሁ ነገር ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። ከዛ ልክ እንዳያችሁት ኔክስት አልኩት። ከዛ ዴት ኦፍ በርዝ ዴይ ይለኛል። እንግዲህ የትውልድ ዓመተ ምህረቱን ወደ ኋላ ትንሽ ወሰድ ማድረግ መርሳት የለባችሁ፣ ምክንያቱም ከ18 ዓመት በላይ መሆን ስላለበት። ከዛ እዚህ ጋር እንደምታዩት ጾታ ነው፣ ጀንደር ጾታችሁን ትመርጣላችሁ። ከዛ ኒው ፓስወርድ ይላል። ፓስወርድ የፈለጋችሁትን ታስገቡለታላችሁ። ፓስወርዱን ካስገባችሁ ከጨረሳችሁ በኋላ ኔክስት የምትለዋን አንዴ ክሊክ ማድረግ ነው። ልክ እንደምታዩት ኔክስትን አንዴ ክሊክ፣ ከዛ ሳይን አፕ ይላል። ሳይን አፕ የምትለውን አንዴ ክሊክ፣ ለዚህ ቻናል አዲስ አሁን ከሆነ ያያችሁ ያላችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ልክ እንደምታዩት ከፍቶልኛል ማለት ነው። እዚህ ጋር እንግዲህ እንደምታዩት እኔ ኖት ናው ብያልኩ አልፈዋለሁ። እዚህ ጋር ፓስወርድ 5 ዲጂት ይጠይቃል። ያው ራሱ ነው ፌስቡክ ነው የሚልክላችሁ። ልክ እንደምታዩት ለኔ ፌስቡክ ልኮልኛል። ካላከላችሁ ሲኤምኤስ ሜሴጅ የምትለውን ክሊክ አድርጋችሁ እንዲልክላችሁ ማድረግ ትችላላችሁ። ስልክ ቁጥር መቀየር ከፈለጋችሁ ቼንጅ ፎን ነምበር የምትለውን መንካት ትችላላችሁ። በኢሜል እንዲልክላችሁ ከፈለጋችሁም ልክ እንደምታዩት ኮንፈርም ቪአይ ኢሜል አድሬስስ የሚለውንም ክሊክ አድርጋችሁ በኢሜላችሁ እንዲመጣ ማድረግ ትችላላችሁ ማለት ነው። እኔ በቀጥታ የላከልኝን በሜሴጅ የገባውን ኮድ አስገብቼ ኦኬ እለዋለሁ። ልክ እንደምታዩት እዚህ ጋር አድ የፕሮፋይል ፒክቸር ይላል። እኔ ፕሮፋይል ፒክቸር አሁን ማስገባት አልፈልግም። እናንተ ከፈለጋችሁ ማስገባት ትችላላችሁ። ስኪፕ የምትለውን አንዴ ክሊክ፣ ቀጥሎም ተርን ኦን የምትላለች። ተርን ኦን ስታደርጉ ያው አድ ጓደኛ ማድረግ የምፈልጉትን ማድረግ ነው። አለበለዚያ እንዳያችሁት እኔ ስኪፕ እንዳልኩት ስኪፕ ብላችሁ ማለፍ ትችላላችሁ። ቪዲዮውን እስከመጨረሻ ስለተከታተላችሁኝ አመሰግናለሁ። በሌላ በአስተማሪ ቪዲዮ ዳግም እንገናኛለን። በያላችሁበት መልካም ጊዜ ይሁንላችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ላይክ ያላደረጋችሁ ላይክ ማድረግ አትርሱ። ፒስ